ሰላም ሰላም እንዴት ናችሁ ውድ ተመልካቾቻችን በስርት ኤፌም የዩትብ ገጽ ላይ ትገኛላችሁ በዛሬ ቆታችን የተለያዩ አጫጭር ጉዳዮችን እያነሳ ቆይታ ምናድርገው የአለም አትሌቲክስ ሻምፒዮና በኦሬገን ዩጂን እየተደረገ ይገኛል በዚህ ውድድር እስካሁን ድረስ ሶስት የወርቅ ሜዳሊያዎች እንዲሁም ደግሞ ሶስት የብር ሜዳሊያዎችን ጨምሮ በስድስት ሜዳሊያዎች ከአለም ሁለተኛ እንዲሁም ደግሞ ከአፍሪካ አንደኛ ደረጃ ላይ ተቀምጠን በደረጃ ስንጠረጁ ላይ ተቀምጠን እንገኛለን ሌሎች ቀሪ ውድድሮችም እንደመኖራቸው መጠን የሜዳሊያ ቁጥራችን ከዚህ ሊበዛ እንደሚችል ማንሳት ይቻላል ሌሎች ሌሎችም ጉዳዮች አሉ አብራቸው እንድትቆዩ ነው ከወዲሁ የምንጋብዘው ፕሮግራሙን እየመራው ዳንኤል መምሩ እዚ ይገኛለው አብራችሁን እንድትቆዩ ከወዲ ጋብዛለሁ የመጀመሪያ ጉዳያችን የሚሆነው ትላንትናና ዛሬ ሊነጋጋ ሲል የተደረጉ ውድድሮች ነበሩ ትላንትና በተለይ በማራቶን የወርቅ ሜዳ ላይ ያገኘንበት ውድድር ትልቁ ውድድራችን ነው ብሎ ማንሳት ይቻላል ሪካርድ ጭምር ወይም ደግሞ ሪካርድ ጭምር በመስበር ነው የወርቅ ሜዳ ላያ ማሳካት ይቻል ነው ጎይቲቶም ገብረስላሴ ደግሞ የወርቅ ሜዳ ላ ባለቤት እንደሆነች ማንሳት ይቻላል በፓውላ ራድክሊፍ ተይዞ የነበረውን የውድድሩን ሪከርድም ጭምር በማሻሻል ነው ጎይቲቶም ገብረስላሴ ገብረ ስላሴ ውድድሩን ማሸነፍ የቻለችው እሷን ተከትላ ጁዲስ ኮሪር ሁለተኛ ደረጃን ይዛ አጠናቃለች ውድድሩ ላይ ትላንትና እንግዲህ ሁላችንም በሚባል ደረጃ እንደተመለከት ነው ሁለቱ አትሌቶች አንድ ላይ በሚጓዙበት አጋጣሚ እለፍ ስትጠቁማት እንደነበር ያሳይ ነበር ከውድድሩ በኋላ ምንድን ነበር በመካከላቸው የነበረው ንግግር በሚል ለሀገራችን አትሌት ለሆነችው ጎይቲቶም ገብረስላሴ ገብረ ስላሴ ጥያቄ ቀርቦላት ነበር ታዲያ ጎይቲቶ ምንድን ያለችው ወደፊት ቀድሚያት እንዲሄድ ደጋግማ ጠይቃኝ ነበር እኔ ግን በትግስት እስከ መጨረሻው መጠበቅ እንደ የመረጥኩት ያ ደግሞ ጠቅሞኛል በማለት ሀሳቧን ሰጥታለች ጁዲስ ኮሪር ከዚህ ጉዳይ ጋር በተያዘ ለቀረበላ ጥያቄ ኢትዮጵያዊቱ አትሌት ከኔ ቀደም ብላ ዙሩን አፍጥና እንድትሄድ ፈለጌ ነበር ነገር ግን ያንን አልፈቀደችልኝም ጽናቷን አድንቅ ያለው በማለት ምጭምር ነው ሀሳቧን የሰጠችው ትላንትና እንግዲህ ውድድሩን ስታጠናቅቅ ሁለት ሰዓት ከ18 ደቂቃ ከ11 ሰከንዶች ነው የፈጁባት ከእሷ እንግዲህ የፓውላ ራድክሊፍን ሪከርድ አሻሽላለች እያልኩኝ ነው 2ለት ከ2257 ነበረ በ2005 ፊንላንድ ሄልሲንኪ ላይ የተያዘ ሪከርድ ነበረ ይህንን የቦታውን ሪከርድ ወይም ደግሞ የውድድሩን ሪከርድ በማሸነፍ ጭምር ነው ውድድሩን ያጠናቀቀችው ሶስተኛ በመሆን ያጠናቀቀችው በትውልድ ኬንያዊት በዜግነት ደግሞ እስራኤላዊት ሆና የተወዳደረችው ሳልፔተር ነች ሳልፔተር ከዚህ በፊት 217 በመግባት በአለም ደረጃ በማራቶን በሴቶች ማለት ነው ጥሩ የሚባል ሰዓት ካላቸው አትሌቶች መሀል አንዷ እንደነበረች ማንሳት ይቻላል ትላንትናም ያንን አሳይታለች በተለይ ደግሞ ከረዥም ርቀት ነው መጨረሻዎቹ ደቂቃዎች ላይ ስፕሪንት አድርጋ መጥታ የነሐስ ሜዳ ላይሆን ማግኘት የቻለችው ሌሎች ኢትዮጵያን አትሌቶች ግን በተጠበቀባቸው መንገድ ተንቀሳቅሰዋል ማለት አይቻልም አባበል የሻነ አጀማመሯ ጥሩ ነበረ የቡድን ስራው ላይ ድንቅ ነበረች 19ኛው ኪሎ ሜትር ላይ ቡድኑን ገንጥ ላይ ይዛ በመውጣት ያበረከተችው አስተዋጽኦ ቀላል የሚባል አይደለም ነገር ግን ውድድሩን መጨረሳ ቀርታለች በእርግጥ ህመም እንደነበረባት በሚያሳብቅ መልኩ ነበር እንቅስቃሴዋ ያንንም ስንመለከት ነበር በአጠቃላይ ግን ጎቲቶም ገብረስላሴ ትናንትና ትላንትና ሌላ የወርቅ ሜዳ ላይ ለኢትዮጵያ ማስገኘት ትችላለች በ1500 ሜትር የሴቶች ውድድር ዛሬ ሊነጋጋ ሲል ተካሂዶ ነበር ውድድር የብር ሜዳሊያ ነው ማግኘት የቻልነው ጉዳፍ ጸጋይ ደግሞ የብር ሜዳሊያው ባለቤት ነች ጉዳፍ ጸጋይ ሁለተኛ ሆና ለማጠናቀቅ 3 ከ54 ከ52 ተፈጅቶባታል አንደኛ ደረጃን ይዛ ያጠናቀቀችው ፌስኪ ነች ኬንያዊቷ የዓለም ሻምፒዮናዋን አስጠብቃለች ያለፈው የኳታር ዶሃ ውድድር ላይም የዓለም ሻምፒዮን እንደነበረች የሚዘነጋ ያለም አሁንም ይህንን መድገም የቻለችበትን ውጤት ነው ማስመዝገብ የቻለችው በዚህ በ1500 ሜትር ጥሩ ውጤት እያስመዘገቡ ከሚገኙ አትሌቶች መካከል አንዷ ነች ሌላኛዋ ሶስተኛ ደረጃን ይዛ የጨረሰችው የግሬት ብሪቴን አትሌት የሆነችው ላውራ ሚየር ነች ላውራ ሚዩር ይህን ውድድር ለመጨረስ 3ስ55ስ28 ነው የፈጀባት ባለፉት ውድድሮች ላይ በ1500 ሜትር ከነገንዘብ ገንዘብ ዲባባ ዘመን ጀምሮ በትልቅ ደረጃ ስተፎካከር ማየታችን መጠን ሜዳሊያውስ ልገባ እንደምችል ይጠበቅ ነበረ ያንንም በዛሬ ውድድር ላይ የተመለከተ ነው ይመስላል ሌላኛው ከኛ ከኢትዮጵያን ጋር የሚያያዘው ሌላ ውድድር 3000 ሜትር ለሊት 11 ሰዓት ከ20 ሲል የተደረገ ውድድር ነበር ይሄ ውድድር ባለፉት ተከታታይ ዓመታት በብር በነሐስ እንዲሁም በወርቅ ሜዳሊያ ላይ የማይጠፉትን ሶስት አትሌቶች ያፋጠጠ ነው ሞሮካዩን ሶፊያን አልባካሊን እንዲሁም ደግሞ ኢትዮጵያውን ለሜቻ ግርማ ከዚህም ባለፈ ደግሞ የውድድሩ ታዋቂ ኮንሰስለስ ኪፕሩቶን ጭምር ያካተተ ውድድር ነበረ ሶስቱ አትሌቶች እንደተጠበቀው ተከታትለው ገብተዋል አንደኛ ደረጃ ይዞ ለመውጣት ቀዳሚው ወይም በመሆን የጨረሰው ተጠባቂው ሶፊያን ካሊ ነው አሁንም የማይቀመስ አትሌት እየሆነ መጥቷል እንደሚታወሰው ሶፊያን አልባካሊ በኳታር ዶሃ ሶስተኛ ደረጃን ነበር ይዞ ያጠናቀቀው 2017 ላይ ሁለተኛ ደረጃን ይዞ አጠናቀ ነበረ ቀደም ብሎ በተካሄደ የዓለም ሻምፒዮና ውድድር አሁን ግን የዓለም ሻምፒዮና የወርቅ ሜዳሊያ ባለቤት ሆኗል ባለፈው ኦሎምፒክ ደግሞ የወርቅ ሜዳሊያ ያሳክቶ እንደነበረ የሚዘነጋ አይደለም ሌላኛው ባለፉት ተከታታይ ሶስት ውድድሮች በኦሎምፒክ እንዲሁም ደግሞ በኳታር ዶሃ እንዲሁም ዛሬን ጨምሮ ሁሉንም ውድድሮች በሚባል ደረጃ ሁለተኛ ሆኖ የጨረሰው አትሌት ለሜቻ ግርማ ነው ለሜቻ ግርማ ለሀገራችን እንግዲህ ሁለተኛውን የብር ሜዳ ላይ አስገኝቷል 8 26-01 የገባበት ደቂቃ ነው ሶስተኛ ደረጃን ይዞ የጨርሰው 2019 ዶሃ ላይ የአለም ሻምፒዮን የነበረው ኮንሰስለስኪ ፕሩቶ ነው በወቅቱ ከለሜቻ ግርማ ጋር በጣም ላስቸራሽ ተገል አድርገው በአንገታቸው ብቻ ተለይተው እንደነበረ የሚዘነጋለም ከ15 ሰከንድ 16 ሰከንድ ላይ ነበር የገቡት 2019 ላይ ትላንትና ይቅርታ ዛሬ በነበረ ውድድር ላይ ግን ኮንሰስለስኪ ፕሩቶ ሶስተኛ ሆኖ ጨርሷል የኮንሰስለስኪ ፕሩቶ ጊዜ ግን ወደ ማብቂያው የ ጠጋ እንዳለ ማሳያ እንደሆነ ማንሳት ይቻላል በአጠቃላይ ግን ከእኛ ከኢትዮጵያውያን ጋር ያሉ ውድድሮች እነዚህን ይመስላሉ ዛሬ ለነገ ሊነጋጋ ሲል አንድ ውድድር ይኖረናል በ1500 ሜትር የፍጻሜ ውድድር ይኖረናል ከዛ በኋላ የማጣሪያ ውድድሮች ከፊት ለፊታችን የሚጠብቁን እንደሚሆኑ ማንሳት ይቻላል ማለት ነው የሀገር ውስጥ ጉዳዩን እዚህ ጋር ገታ እናድርግና አለም አቀፍ ጉዳዮችን መመልከታችን እንቀጥል በአለም አቀፍ ጉዳይ የመጀመሪያ ጉዳይ የሚሆነው ኦሌክዛንደር ዚንቼንኮ ነው ኦሌክሳንደር ዚንቼንኮ አዲስ የአርሰናል ተጫዋች ለመሆን ስለመቃረቡ እየተነሳ ነው የሚገኘው ከማንቸስተር ሲቲ ጋር በመረ ደረጃ አርሰናሎች ከስምምነት ደርሰዋል የአራት ዓመት ኮንትራት ይፈርማል ተብሎ ነው የሚጠበቀው አርሰናል ለዚህ ዝውር እስከ 30 ሚሊዮን ፓውንድ እንደሚከፍል ይጠበቃል ጋብርኤል ሱስን ከማንቸስተር ሲቲ አስፈርሟል አርሰናል ሊሳንድሮ ማርቲኔዝን በግራ መስመር ተከላካይነት ለማስፈረም ከማንቸስተር ዩናይትድ ጋር ተፋጦ ነበር ነገር ግን ሊሳንድሮ ማንቸስተር ዩናይትድን መርጦ መሄዱን ተከትሎ አርሰናል ፊቱን ወደ ዚንቼንኮ አዙሯል ዚንቼንኮ አዲሱ መድፈኛ ለመሆን ሙሉ ለሙሉ ዙሩ የተጠናቀቀ እንዳለ ማንሳት ይቻላል ምናልባትም የቴርኒን ጉዳት እንዲሁም ደግሞ አልፎ አልፎ በአማካይ ክፍላቸው ላይ ያለባቸውን ሰፊ ክፍተት ይቀርፍላቸዋል ተብሎ ነው የሚጠበቀው ዚንቼንኮ በአርሰናል ቤት ይሳካለታለ አብረን የምንመለከተው ይሆናል የተከላከያ አማካይ ቦታንም ጭምር ጠንቅቆ እንደማወቁ መጠን ግን ዘርፈ ብዙ ጥቅም የሚሰጥ ዝውር እንደሆነ ማንሳት ይቻላል ሌሎች ጉዳዮችን ለመመልከት ያክል ሰባስቲያን ሀለን እንመልከት ይህ ተጫዋች እንግዲህ በቦርሻ ዶርትሙንድ እንዲትቀላቀለው በዚህኛው ክረምት ነው የአክስ አምስተርዳም ንብረት እንደነበር ይታወቃል ከዚህ ቀደም በአይንትራ ፍራንክፈርት ከዛ አለፍ ብሎ ደግሞ በዌስትሃምም ተመልከተነዋል አሁን ደግሞ የቦርሻ ዶርትሙንድ ንብረት መሆኑ ተረጋግጧል ከዛ ከተረጋገጠ በኋላ እንግዲህ በልምምድ ሜዳ ላይ ከነበረበት ትላንትና ከቡድኑ ውጭ እንዲሆን ተደርጓል በዋናነት ደግሞ የዘርፍሬ የሚባል ህመም እንዳጋጠመውን የተነገረ ያለው ይሄ የዘር ፈሳሽ እጢ የሚባለው ከፍተኛ ህመም እንዳለው ይታወቃል አንደኛው በሰርጀሪ ሊደን የሚችል ነው ሌላኛው ደግሞ በኬሞትራፒ ነው ሊድን የሚችለው ሁለቱን ህክምናዎች የትኛውን ያደርጋል ተብሎ ይጠበቅ ነበር አሁን ተጫዋቸው የመረጠው በሰርጀሪ ማድረግን መርጧል ኬሞቴራፒው ምናልባት ጊዜ ሊወስድ እንደሚችል ማንሳት ይቻላል አሁንም ግን በመጀመሪያዎቹ አንድና ሁለት ወራት ልንመለከተው የሚንችልበት እድል ጠባብ ስለመሆኑ እየተመለከትን ነው የምንገኘው ለቦርሻ ደርቱ ንዶች ግን ኤሪንግ ብራውታል አንድን ካጡ በኋላ ለእሱ ተተኪ የሆነናል ብለው ያስፈረሙትን አጥቂያቸውን በጉዳት ማጣታቸው ያልጠበቁት ዜና እንደሆነ ማንሳት ይቻላል ምናልባት ከታቸው ያሳደጉትን ሱፍ ሙኮኮን ቋሚ ቡድናቸው አባል ሊያርጉት እንደሚችሉ በዚህ አጋጣሚ ማንሳት ይቻላል ዝላታን ኢብራሂሞቪች 41 ኛ አመቱን ሊዝ ከጫፍ ደርሷል ነገር ግን አሁንም በኤሲ ሚላን የሚያቆየውን ሌላ የአንድ አመት ውል መፈረም ችሏል ዝላታን ለኤሲ ሚላን ለዝላታን አሁንም እንግዲህ በእርጅና ዘመናቸው ለመለያየት እንዳልመረጡ ባለትዳሮች ሊወሰዱ ይችላሉ በስተእርጅናም ቢሆን እንዲያደር እንደ ወይን እየጣፈጠ ነው የሚገኘው በኤሲ ሚላን ክብር ውስጥ የራሱ ድርሻ አበርክቷል ኤሲ ሚላን የስኩዴቶን ክብር ሳያነሳ ነገር ኳስ አላቆም ነው የሚል ነበረ እስኩ ካነሳ በኋላ ግን ውስጤ ቀጥል ይለኛል ስለዚህ ለመቀጠል ውስኛለሁ እያለ ነበረ አሁን ሌላ ለአንድ አመት ተጨማሪ በኤሲ ሚላን ቤት በሮዘነሪዎቹ ቤት የምንመለከተው ይሆናል ሌላኛው ጉዳያችን የሻክታር ዶኔስክን ጉዳይ ይመለከታል በዩክሬን እንደሚታወቀው ከራሽያ ጋር በተያያዘ ጦርነት ከተጀመረ አሁን ወደ አምስተኛው ወር እየተጠጋ ነው የሚገኘው ታዲያ ፊፋ የራሽያ ቡድኖችን ሲያገድ ሙሉ ለሙሉ የእግር ኳስ ጉዳይ ውስጥ መግባት እንደማይችሉ ካገደ በኋላ የዩክሬን ክለቦች ግን ሌላ ጣጣ ውስጥ ነው የገቡት የዩክሬን ክለቦች ውስጥ የሚጮቱ የሌላ ሀገር ተጫዋቾች በነፃ መልቀቅ ይችላሉ ኮንትራታቸውን ቀደው በሚል ፊፋ ህግ አውጥቶ ነበር በዚህ ታዲያ ብዙ ተጫዋቾችን እያጣ የሚገኘው አንደኛው ሻክተር ነው ብሎ ማንሳት ይቻላል አሁን ለምሳሌ ማኖር ሰለሞንን ወደ ፉላም እየላከነው ነው ባሂያን ወደ ላዚዮ እየላከ ቲቴን ወደ ማርሴል እኳል እነዚህ ነገሮች ሲደመሩ ብዙ ተጫዋቾችን እያጣ እንደሆነ ማንሳት ይቻላል ታዲያ ለፊፋ ይግባኝ አስከብቷል በዝውውር ላገኘው የሚገባኝ 50 ሚሊዮን ዩሮ አጥቻለሁ ስለዚህ ማካካሽ ፈልጋለሁ በማለት ለፊፋ ይግባኝ አቅርቧል ምክንያቱም ፊፋ ነው ኮንትራታቸውን የመቅደድ መብት የሰጣቸው ስለዚህ ከፊፋ ገንዘቡን እቀበላለሁ ብሏል ነገር ግን በዚህ ሂደት ውስጥም ሆኖ ጦርነቱ አሁንም አላበቃለትም ራሻ የቀኑ ድብደባዎችን እያደረሰች ነው ነገር ግን በዚህ ሂደት ውስጥ እግር ኳስን ለመጀመር የዩክሬን ሊግ አስተዳዳሪ እየሰራ ነው የሚገኘው አስቂኙና አስገራሚው ነገር የጦርነቱ እየተካሄደ ድንገት የአየር ላይ ጥቃቶች በሚሰነዘሩበት ሰዓት ጨዋታው ተቋርጦ ተጫዋቾች ወደ መልበሻ ክፍል እንዲገቡ ይደረጋሉ ተብሏል እና ይሄ ምናልባትም በሰቀ ውስጥ ሆኖ ተጫዋቾችን ማጫወት ነው ከዚህ ቀደምም ደጋግመን ስናነሰው እንደነበረው ከዚህ በኋላ ዩክሬን ሊግን ስንመለከት በዛ ያሉት ከዩክሬን ውጭ የመጡ ተጫዋች አገሪቱን ለቀው እየሄዱ እንደመሆናቸው ከዚህ በኋላ የዩክሬንን ሊግ ሊኖሩበት የሚችሉት የዩክሬን ደጋፊዎች እንዲሁም ደግሞ ዩክሬናውያን ዜግነት ያላቸው ተጫዋቾች ናቸው የሚሆኑት ነገር ግን ይህንን ከአሳስ ያገኛሉ ወይ በጦርነት መሀል የሆኑ ጨዋታዎቹን ማስኬድስ አግባብ ነው ወይ የሚሉ ጉዳዮች ግን ከወዲሁ በትልቅ ደረጃ እየተነሱ ይገኛሉ የፊፋ 223 ጌም ሞዴል ከፊት ለፊት ይፋ ይደረጋል በቀጣዮቹ ቀናቶች ታዲያ በቀጣዮቹ ቀናቶች ይፋ ሲደረግ ፊፋ 23 አልቲሜት ኤዲሽን ነው ፕሌስቴሽን ም እንደሆነ ይታወቃል አሁንም ለተከታታይ ሁለተኛ ጊዜ ኪሊያን እምባፔ የፊፋ 23 ከቨር ሆኖ ነው የሚመጣው ታዲያ ከዚሁ በተጨማሪ በሴቶች እግር ኳስ ለመጀመሪያ ጊዜ የፊፋ ከቨር ሆና የምትመጣ የመጀመሪ ተጫዋች ትሆናለች ፊፋ 23 እንግዲህ ከፔስ ጋር ወይም ደግሞ ፕሮ ኤቮሉሽን ሶካር ከምንለው ድርጅት ጋር የመጨረሻ የሚባለውን ጊዜያቸው ነው የሚሰሩት ከዚህ በኋላ ፊፋም ሆነ ፒኤስ ለብቻቸው ነው የሚያደርጉት የራሳቸውን ግራፊክስ የራሳቸውን ጌም ሞዴል የሚቀርጹት ከዚህ በኋላ ለየግላቸው ነው በዚህኛው ግን ፊፋ የሴቶች ተወዳዳሪ ወይም ደግሞ ሴቶች የሚወከሉበትን የጌም ሞዴል አካትቷል ታዲያ ይሄንን ጌም ሞዴል ላይ ታዲያ መጀመሪያ ከቨር ላይ የምትታየው ሴት ተጫዋች ሳምኬር እንደምትሆን ተነግሯል ሳምኬር በቸልሲ ቤት አስደናቂ ዜ ያሳለፈች እንደምትገኝ ይታወቃል የቸልሲ ያለፉት ጥቂት አመት አሰከይት ውስጥም ድንቅ ግልጋሎት የሰጠች ነው የምትገኘው አሁን ደግሞ በፊፋ የመጀመሪያ ሴቶች ጌም ዝርዝር ውስጥ ከቨር ፎቶ ሆና እንደምትወጣ ነው ይፋ ደረገው በቀጣይ ቀናቶች ውስጥ ይፋ ይደረጋል ተብሎ ይጠብቃል ምን አዲስ ነገር ይኖራል አብረን ምን ነገር ይሆናል ፖሊስ ቲሞይ ባካዮኮን ክስ መስርቶበት እንደነበረው ይታወቃል በተለይም ደግሞ በአንድ ከፍተኛ ተኩስ በተነሳበት የሚላን ከተማ ስፍራ ላይ በዛ የተኩስ ሁኔታ ውስጥ ሳውስ ከመገደል ደርሶ ነበረ። እዚህ ሂደት ውስጥ ቲሞይ ባካዮኮ አለበት በሚል ፖሊስ ባካዮኮን ለእስር ዳርጎት እንደነበረ የሚዘነጋ አይደለም አሁን ግን ሁሉን ነገር ማጣራት ካደረገ በኋላ ቲሞይ በ ይፋ ይቀርታ ጠይቋል ሮይተርስ ቢቢሲ እነዚህ ነገሮች እያስተጋቧቸው ይገኛሉ ቲሞይ ባከው ጥፋተኛ አይደለም ነገር ግን ቦታው ላይ የነበሩ ቪዲዮዎችን ስናጣራ በቦታው ከነበሩ ሰዎች መካከል አንዱ ስለነበረን ነው ወደ ስር የወሰድ ነው ግን ደግሞ ለተፈጠረው ነገር ይቅርታ እንጠይቃለን በማለት ለቀውታል ቲሞ እንግዲህ በ2017 ከቸልሲ ወደ ከመጣ በኋላ ከሞናኮ የተሳካ ጊዜን አላሳለፈም በቸልሲ አንድ አመት ከቆየ በኋላ ወደ ኤስሲ ሚላን በውሰት አመራ ከዛ ከኤሲ ሚላን መልስ ወደ ናፖሊ አምርቶ ነበር ከናፖሊ ሞናኮ ከሞናኮ ደግሞ ባለፈው አመት ነበር ለኤሲ ሚላን ለሁለት ዓመት በሚያገለግል የውሰት ውል እያመራው እስከ 2023 ኮንትራቱ እንደሚቆይ ይታወቃል ብዙ ተጠብቆበት የነበረው በአካይ ኦኮ አሁን ግን አወዛጋቢ በሆኑ ነገሮች ነው ስሙ እየተነሶ ማለት ይቻላል ፖሊስ ግን ቲሞ ባካዮኮን ይቅርታ አርጉልኝ ብሎ ጥያቄ አቅርቧል ሌላኛው አትሌቲኮ ማድሪዶች የዝውር ጉዳዮችን በአጭር በጭሩ ለማንሳት ያክል አትሌቲኮ ማድሪዶች ክርስቲያኖ ሮናልዶን ለማስፈረም ፍላጎት አሳይተዋል የእሱን ወኪሎችም እንዳናገሩ እየተነሳ ነው የሚገኘው የ37 ዓመቱ ፖርቹጋላዊ ከማንስተር ዩናይትን ለመልቀቅ ፍላጎት እንዳለው አስቀድሞ ይፋ ማድረጉን ተከትሎ የተለያዩ ክለቦች ይፈልጉታል ተብሎ ቢጠበቅም ባየር ሙኒክ ቸልሲ ፓሪስንጀርማ ማይንስተር ሲቲ አብዛኞቹ ልጁን ወይም ደግሞ ክርስቲያን ሮናልዶን ለማስፈረም ፍላጎት እንደሌላቸው እየተነሳ ነው የሚገኘው ታዲያ አሁን የመጨረሻ እድሉ እየተባለ የሚገኘው የአትሌቲኮ ማድሪድ እድል ነው አትሌቲኮ ማድሪዶች ሴን ጥያቄ ይቀበሉታለ የሚለው ነገር ግን ከወዲሁ የሚጠበቅ ነው የሚሆነው ነገር ግን የማኒስተር ዩናይትዶ አዲሷ ስልጣ ኤሪክ ቴናግ አሁንም ከሮናልዶ ጋር አብረን ስለመቀጠል ነው ማስበው በማለት ሀሳባቸውን ሰጥተዋል ሌላኛው ትላንት አመሻሹም ካልሽዮ መርካቶ ይዞት የወጣው ዘገባ ማይንሰር ዩናይትዶች የዲዮንግ ዝውር ጎን ለጎን አንድ ዝውር ለመጨረስ ፍላጎት አላቸው ይህ ዝውር የኢስማኤል ቤናሰር ዝውር እንደሆነ እየተነሳ ነው የሚገኘው ኢስማኤል ቤናሰር 24 አመቱ ነው ላይ ነው የሚገኘው በአልጄሪያ ብሔራዊ ቡድን አስደናቂ ጊዜ ነው ያሳለፈው በኤሲ ሚላንም ባለፈው አመት ኤሲ ሚላን ዋንጫን ሲያሳካ ጥሩ ጊዜን አሳልፏል ይሄ ተጫዋች እንደሚታወሰው ወደ ኤሲ ሚላን ከማምራቱ በፊት ሳምፒዶሪያ ነው የነበረው ሳምፒዶሪያ ከመግባቱ በፊት ቀደም ገለመ ብሎ ግን በአርሰናል አካዳሚ እንዳደገ ይታወቃል አሁን ታዲያ ማይንስተር ዩናይትድ ይህን ተጫዋች ማስፈረም ይፈልጋሉ ኤሲ ሚላኖች ተጫዋቹን የሚገዛ ቡድን ከመጣ 45 ሚሊዮን ዩሮ ማቅረብ አለበት ቢሉም ማይንስተር ዩናይትድ ግን ዶኒ ቫንዶቤክን ወደ ኤሲ ሚላን በመላክ እስማኤል ቤናስረን ወደ ቡድኑ የማምጣት ፍላጎት እንዳለው ነው እየተነሳ የሚገኘው ቸልሲዎች ዩለስ ኩንዴን ለማስፈረም ከጫፍ ደርሰዋል የ23 አመቱ ፈረንሳዊ ተከላካይ ለማስፈረም ንግግር እያደርገው የሚገኙት ቸልሲዎች 55 ሚሊዮን ዩሮ ለዝውሩ ይከፍላሉ ተብሎ ነው የሚጠበቀው ለሴቪያ ነገር ግን በግል ጥቅም ከስምምነት እንደደረሱ እየተዘገበ ነው የሚገኘው ዩለስ ኩንዴ የሚመጣ ከሆነ እንግዲህ ካሊዱ ኩሊባሊ መጥቷል እዚህ ቡድን ላይ አስቀድሞ ቲያጎ ሲልቫ አለ አሁንም ግን ሌላ ተጨማሪ ዝውር እንደሚያደርግ ነው በቸልሲ በኩል እየተነሳ የሚገኘው ዌልሳዊው የዩቬንቱስ አማካይ አሮን ራምሴ ኮንትራቱን በመቅደድ ከዩቬንቱስ ሊለቅ እንደሚችል የተነሳ ነው የሚገኘው በነጻ ታዲያ ሲለቅ ወደ ትሄዳል የሚለው ግን እስካሁን የለየለት እንዳልሆነ እየተነሳ ነው የሚገኘው ሌላኛው ኔዘርላንዳዊ ማቲያስ ዴሊክት አዲሱ የባየር ሙኒክ ተጫዋች ሆኖ ዛሬ ይፋ ይደረጋል ተብሎ ነው የሚጠበቀው ሰባ ሚሊዮን ዩሮ አፍሮንት ወይም ደግሞ ቀድሞ የሚከፈል ክፍያ ነው ከዛ በኋላ ግን ሌላ ተጨማሪ 10 ሚሊዮን ዩሮዎች ተጨምረውበት አጠቃላይ 80 ሚሊዮን ዩሮ የሚፈጅበት ዝውውር እንደሚሆን ነው የተነሳ የሚገኘው ባርሴሎናዎች ፍሬንኪ ዲዮንግን ሊያቆዩት ይችላሉ ምክንያቱ ደግሞ ያለባቸውን የ17 ሚሊዮን ዩሮ ሊከፍሉ ፍቃደኛ ባለመሆናቸው ምክንያት ነው ተብሏል ፍሬንኪ ዲዮንግ ላይ ያልከፈሉት የ17 ሚሊዮን ዩሮ ደሞዝ እዳ እንዳለባቸው ይታወቃል ይህንን ካልከፈሉት ልጁ መልቀቅ እንደማይፈልግ አስቀድሞ ተናግሯል ስለዚህ ምናልባት ፍራንኪ ዲዮንግ አሁንም በዛው በባርሴሎና ቤት ሊቆይ እንደሚችል ነው እየተመለከትን የምንገኘው ከቀን ወደ ቀን ግን ዝውሩ ስብሰብ እንደሆነ እየተመለከትን ነው የምንገኘው ዌስትሃሞች የሊሉን የአማካይ ስፍራ ተሰላፊ አማዱ ኦናናን ለማስፈረም ነገር ላይ ናቸው የሚገኙት 30 ሚሊዮን ፓውንድ እንዲሁም ደግሞ ተጨማሪ ገንዘብ እንዳቀረቡ ነው የተነሳ የሚገኘው ከአማዱ ኦናና ውጪ አርማንድ ብሮሃንም ከቸልሲ በውሰት ውል ነገር ግን ደግሞ ዝውሮ በቋሚነት ሊቀየር በሚችል ውል እየተነጋገሩ ነው የሚገኙ ዝውሩ ምናልባትም በቀጣዮቹ ቀናቶች ይፋ እንደሚደረግ ይጠበቃል ሲ ሚላኖች ቻርለስ ደካታላያርን ለማስፈረም ከጫፍ ደርሷል ይህ የክለብ ብሩጅ ተጫዋች ነው ተጫዋቹ እንደሚታወቀው ሊድስ ዩናይትዶች ከኤሲ ሚላን የተሻለ ገንዘብ አቀርበው ነበር ነገር ግን ልጁ ኤሲ ሚላንን መምረጡን ተከቶ ቶሎ ነው ወደዛ የሚያመራው እንግዲህ ቻርልስ ዴካታሊያር በቤልጂም እግር ኳስ ውስጥ አዲሱ ጥሩ ትውልድ እየተባለ ነው የሚገኘው በቀጣይ ከነ ኖላንግ አሁን ደግሞ ቻርልስ ዴካታሊያር ብዙ የተጠበቀባቸው ነው የት ሊደርስ ይችላል የሚጠበቅ ነው የሚሆነው በኤሲ ሚላንስ ምን ሊያሳካ ይችላል አብረን የምንመለከት ነው የሚሆነው ለሰዓቱ የያዝናቸው ስፖርታዊ መረጃዎች እነዚህን ይመስላሉ በሌሎች ፕሮግራሞች እስከምንገናኝ ከወዲሁ መልካም ቀን ተመኘው ቸው